ኢትዮጵያ አሁን ስጋት ላይ ነች ብለህ ታስባለህ? ለውጥ የግድ ከነውጥ ጋር ነው። እንቅስቃሴ ካለ የግድ ፍሪክሽን አለ። ያለ እንቅስቃሴ ይመጣ ለውጥ የለም። ስለዚህ በእርግጠኝነት ኢትዮጵያ ከሶስት ዓመት በኋላ በሚገርም ብልጽግና ውስጥ ነው የምትገባው። ልጅ ሊመጣ ሲል አይደል ምጥ የሚመጣው? የሶስት ሰዓት ምጥ የሰላሳ ዓመት ልደት ይወጣዋል። የአርባ የአምሳ የስልሳ ዓመት ልደት ይወጣዋል። ሴቶች ሶስት ሰዓት አምጠው አራት ሰዓት አምጠው አርባ ዓመት ሀምሳ ዓመት ሀፒ በርዝዴ ይላሉ። ስለዚህ የትንሽ ጊዜ ምጥ የረዥም ጊዜ ልደት ነው። አሁን ኢትዮጵያ ከዚህ በኋላ ላለው ትውልድ የልደት የደስታ የበረከት እንዲሆን የተወሰነ እያማጠች ነው። መገላገሏ ግን አይቀርም። ፍቅር እወድሻለው ነፍሴ እስክትጠፋ አይ ላቭ ዩ ሞር ዛን አይ ካን ሴ ብለ የተጣላችሁ ጊዜ ሲኒ ስታስቆጥር፣ መርፌ ስታስቆጥር፣ ጣሳ ስታስቆጥር፣ ባልዲ ስታስቆጥር ስትገኝ አንተ ማለት የመረጥከው ዘፈን ሳትሆን የመረጥከው ትሪ እንደሆንክ እያሳየ ነው። የመረጥከው ጣሳ እንደሆንክ አንተ ውስጥ ያለው አንተ ማለት እሱ። ለዛውም ከልጆችህ እናት፣ ለዛውም ከወንድምህ፣ ከቤተሰብህ፣ ፍርድ ቤት እጅን ለምታክል መሬት 20 ዓመት ጠበቃ ቀጥረ ከዛ ፍቅር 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 ብለህ ቸርች መጥተህ ፍቅር ቸርች መጥተህ ፍቅር ፍቅር የምትለው መዝሙር ሳይሆን ጥቅም ሲነካ የምትወስደው ዲሲሽን ፍቅር። ፍቅር ጊዜያዊ ስሜት አይደለም። ለሌሎች በበጎነት የምትኖርበት ቋሚ ቃል ኪዳን የማይሻር ምክንያት አምጥተህ ልደመሰው ማትችለው ቋሚ ቃል ኪዳን። እንኳ ባለ ቁጥር የመደንገጥ ነገር አለ። እንዲህ አይነት ስሜቶች አሉ አንተ ውስጥ? በፍጹም መሬት ላይ የተኛ ሰው ወድቃለሁ ብሎ እንደማይፈራ እግዚአብሔርን የተደገፈ ሰው በፍጹም ነገ ምን ይሆናል ብሎ አይፈራ። ስለዚህ ማልተኛ አንድም ቀን ሳልተኛ ቀር ይቻላል። ሚስቴን ብጠይቃት እንደውም ትነግራል። የሚቀጥለው ቀን በጣም ቻሌንጅ እና ከባድ ነገር አለ እየተባልኩ ተኛለሁ። ዳዊት ሲናገር ይላል መሰለ እኔም ተኛው ይልና ደግፎኛልና ነቃው ይላል። ሰው ከተኛበት እንኳን ለመነሳት በእግዚአብሔር ተደግፎ ነው። እንቅልፍ እንዴት እንደሚመጣ እንኳን አታውቀውም። ሳይንስም አልደረሰበትም። እና እንቅልፍን የሚሰጥ ደግሞ እግዚአብሔር። ስለዚህ እንቅልፍ ላይ ችግር ምንም በደም ነገን ተስፋ ታደርጋ። አንድ ግንበኛ ነበረ። ከሁለት ልጆቹና ከአንድ ሚስቱ ጋር እየኖረ እያለ ሚስቱ አረገዘችና ሐኪም ቤት ሄዱ። ስትመረመር መንታ ልጅ እንደ አረገዘች ተነገረው። ከዛም አሰሪው ጋር ሄደና እንደዚህ ያለው፣ በቃ ካሁን በኋላ ይህን ስራ እየሰራሁኝ መቆየት አልችልም። ሁለት እንግዳ እየመጣብኝ ነው። ለስድስት በዚህ ደሞዝ መኖር አልችልም አለውና ስራ ሊፈልግ ሌላ ሀገር እንደሚሄድ ሲነግረው፣ ከዛ በኋላ እንደዚህ አለው ያ አሰሪው፣ የመጨረሻ እባክህን አንድ ቤት ስራልኝ ብሎ ለመነው። ያም ግንበኛ ስለተለመነ የመጨረሻ አንድ ቤት እንደነገሩ አድርጎ ሰርቶ ሰጠው። ቁልፉን መልሶ ሰጠው። ለአንተ ስጦታ አድርጌ ልሰጥ ብዬ ነው ያሰራው ሲለው፣ ለእኔ መሆኑን ባቅ ኖሮ እንደነገሩ አድርጌ አልሰራውም ነበር አለው። ህይወት መልሶ የሚሰጣችሁ እንደነገሩ አድርጋችሁ የሰራችሁትን ነገር ነው። ብዙ ሰዎች የሚኖሩበት እንደነገሩ የሆነ ህይወት ለሌላ ሰው እንደነገሩ ብለው ያሰቡት ነው። መለኮት በእያንዳንዱ እርምጃችሁ ከኋላችሁ እየተከተላችሁ እንደሆነ እንዳትረሱ። እንደ ነገሩ የሚኖር አካውንታንት፣ እንደ ነገሩ የሚኖር ሐኪም፣ እንደ ነገሩ የሚኖር ዶክተር፣ እንደ ነገሩ የሚሰራ ኮንትራክተር፣ ኮለንና ቢም ውስጥ አጠና የሚጨምር ኢንጂነር፣ አጠና ጨምሮ ኮንክሪት መጠን ለመቀነስ በባለ 16 ፕሮፎርማ አስገብቶ ጨረታ አሸንፎ በባለ 8 ብረት ቤት የሚሰራ ከዛ እንደ ነገሩ ሆስፒታል የሚሰራ እንደ ነገሩ አስፓልት የሚሰራ እንደ ነገሩ ድልድይ የሚሰራ ከዛ ደግሞ እንደ ነገሩ ሬንጅ ሮቨር የሚነዳ ቀሺም አመለካከት ያለው እንደ ነገሩ የሆነ ሰው እንደ ነገሩ ሰርቷልና የገዛ ልጆቹ እንደ ነገሩ በሰራው ሆስፒታል ውስጥ ይሞታሉ፣ መንገድ ላይ ይሞታሉ። ማደጋችሁ በጫማችሁ፣ በብራችሁ፣ በመኪናችሁ ማደጋችሁ በልብሳችሁ፣ በምትነዱት መኪና፣ በምትኖሩበት ቤት አይገለጥም። ለነገሮች በምትሰጡት ቫሊዩ፣ ለነገሮች በምትሰጡት ዲፊኒሽን እንጂ። ሰው በመንፈሳዊ ሕይወቱ ሰው በማንነቱ እያደገ ሲመጣ
ለሁለት ነገር ከፍተኛ ስፍራና ልዩ ትርጉም መስጠት ይጀምራል። የመጀመሪያው የእግዚአብሔር መንግስት ጉዳይ ሲሆን፣ ሁለተኛው ከሰዎች ጋር ያለው ግንኙነት ጉዳይ ነው። ከእግዚአብሔር መንግስት ጋር በተያያዘ እያንዳንዱ ነገር የእግዚአብሔር መንግስት ስለሚከተል የሚከተላችሁ ነገር የሚናገረው እናንተ የምትከተሉት ነገር ነው። ትልቅ ቦታ፣ ትልቅ ህይወት ያደገ እኔ ተከታታይ ትምህርት ተምሬ አይደለም የተለወጥኩት። ግን ሰበብ ልሁንና የሆነን ሰው ለልቡ አጫውተው ብዬ ለልቡ እኔ ከማወራቸው በላይ አንተ አወራቸው አጫውታቸው ንገራቸው። ሌላ ወጣት ይሁንና ቀና ቀና ይበሉ፣ መርዝ አይጠጡ፣ በረኪና አይጠጡ፣ አይታነቁ፣ አይሙቱ፣ አይሰደዱ፣ ብቻ ግን አንተ አወራቸው። ሆነ ልታጫውተው የምትፈልገውን ሰው አጫውተው ብዬ ነው ጠራዋችሁ። እናንተ አገር ተስፋ ይቆረጠባችሁ፣ ዘመድ ሁሉ ፊታችሁ ማየት ያስጠላው፣ ምንም አጠቅሙም የተባላችሁ እዚህ ግቡ አትማትባሉ፣ ለጉርብትና እንኳን ማትፈለጉ ያልሰለቻችሁ ወዳጅ አላችሁ። በእናንተ ያልሰለቸ ወዳጅ አላችሁ። ከዚህ በኋላ በቀረው ገጻችሁ ላይ ከተማን መጥራት የሚችል ብቃት እንዳላችሁ የሚያምን አምላክ አላችሁ። ዮናታን የእነንትና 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 የምታቃቸው ማኖፍ ጋዶች ዚያር ብቻ ከመሰለ ተሳስተሃል። ተውት፣ እኛ የምናወራው መቅሰስ ነው። ራት ያለው እናንተ ጋር ነው። ኪዳን ያላችሁ፣ በትንቢት የተወለዳችሁ፣ መልእክት ይዛችሁ የተወለዳችሁ፣ ከልጅነት ጀምሮ ቃል ይወጣባችሁ፣ አሁን ስትፈለጉ ቸርች የሌላችሁ፣ እሁድም ማትሄዱ፣ ማክሰኞ ማትሄዱ፣ መቼም ማትሄዱ፣ ክርስትና ያስጠላችሁ፣ ጴንጤ ስታዩ የምትናደዱ፣ እናንተ ላይ ግን መለኮታዊ ፕሮግራም አለባችሁ።